15000 ቶን ምግብና ሌሎች የነፍሳ ድና አቅርቦቶች በያዝነው ሳምንት ትግራይ መድረሳቸውንና ተጨማሪ እርዳታም ወደዚያ እያመራ መሆኑን የተባበሩት መንግስታት ድርጅት የምግብ ፕሮግራም ዩፍፒ አስታወቀ ምንም እንኳን በየብስ ተጓጉዞ የሚደርስ በጣም አስፈላጊ አቅርቦት በፌዴራል መንግስቱና በህወሀት መካከል በተካሄደው ጦርነት ሳቢያ በመቋረጡ የአየር በረራው በተፈቀደ ጊዜ በአየር ብቻ ተጓጉዞ ሲገባ እንደቆየ ያስታወሰው የለሙ ምግብ ድርጅት የመተላለፊያ ኮሪደሩ በተከፈተበት በአሁኑም ወቅት ለረሃብ አደጋ ለተጋለጡ ተጨማሪ የእርዳታ አቅርቦት ማስፈለጉንና በአጠቃላይም 48 ሚሊዮን ሰዎች ለረሃብ መዳረጋቸውን የመንግስታቱ ድርጅት ጨምሮ አመልክቷል ፍጥነቱ አሁን እየጨመረ ስለሆነ በዚህ ወር መጨረሻ በሁለት ሳምንታት ጊዜ ውስጥ ከ30 ሜትሪክ ቶን ምግብእና የምግብ ሸቀጦች ወደ ትግራይ ይደርሳል ብለን ተስፋ እናደርጋለን እቅዳችን በሰኔ ወር መጨረሻ ሺህ ቶን ምግብ ለማድረስ ነው በአፋር ክልል ዋና ከተማ ሰመራ ና በመቅሌ ከተማ መካከል ያለው የሰብዊ እርዳታ መተላለፊያ ኮሪደር በቅርቡ ነው ስራ የጀምረው በአሁኑም ወቅት ወደ ትግራይ የሚወስደው ብቸኛው መንገድ ነው በግጭቱ ሳቢያ የተፈናቀሉ ሰዎች እንደገለጹትም አብዛኞቹ የአፋር ማዕከላዊና ና ሰሜናዊ ከተሞች በህዋት ኃይሎች ጥቃት ደርሶባቸዋል በእነህም ጥቃቶች ሳቢያ ከክልሉ ህዝብ ቁጥር ከሁለት ሚሊዮን ተኩል በላይ የሚሆነው ከቄው ተፈናቅሏል በሌላ በኩል ህወሀት በቅርቡ ባወጣው መግለጫ የጸጥታ ስጋቶችን ለማስወገድ ሲባል ኃይሎቹን ከአፋር ማውጣቱን ተናግሯል ጥር ላይም የአፋር ኃይሎች ወደ ትግራይ ዘልቀው በመግባት ሰብአዊ እርዳታ ወደ ክልሉ እንዳይገባ እየከለከሉ ነው ብሎ ነበር የአፋር አደጋ መከላከል ጽፈት ቤት ኃላፊ ሞሐመድ ሁሴን ግን አፋር በትግራይ ሰላማዊ ዜጎች ላይ ምንም አይነት የጥላቻ መንፈስ የለውም ይላሉ ስ ቪ ይህ በጣም ልዩ የሆነ የሰብአዊነት አይነት ነው ምክንያቱም እነርሱ ሊገሉን ወታደሮቻቸውን እየላኩ ነው እኛ ግን ምግብ እንዲደርሳቸው እያደረግን ነው ቀድሞውኑም ጦርነቱን የከፈተው ህወት ነው ወረራው የተፈጸመው በህወት ወታደሮች ነው ከትግራይ ህዝብ ጋር አሳሳቢ ችግር ውስጥ አይደለንም ባለፈው የታሳ ስወር ከ8 በመቶ በላይ ወራዎች የምግብ ዋስትና ጦት ገጥሟት በነበረው ትግራይ እየጨመረ ያለውን የተመጣጠነ ምግብ እጥረት ለመፍታት አሁን የሚታየው የመተባበር መንፈስ ወሳኝነት አለው ይላሉ በየካቲት ወር ህወት የህክምና እርዳታ ካላገኙ ለከፍተኛ የምግብ እጥረት የተጋለጡ 23000 ህጻናት ለህልፈት ሊዳረጉ ይችላሉ ብሎ ነበር በሌላ በኩል የመንግስት ተቋማትና የረድኤት ድርጅቶች አፋርን ጨምሮ በአጎራባሽ ክልሎች ቀውሶች እየተባባሱ በመሆናቸው እጅ እያጠራቸው መሆኑን ይናገራሉ ማህበረሰቡ ድርብርብ ሸክም ነው የገጥመው የመጀመሪያው በርካታ የውሃ አቅርቦትና ሌሎች የመሰረታዊ አገልግሎት ተቋማትን ስራ ያስተጓጉለው ወይም ያቋረጠው ግጭት በዚህ ላይ ደግሞ ድርቅ ሌላው ፈተና ነው ላለፉት በርካታ አመታትም አፋር በተከታታይ በድርቅ ሲጠቃ ነው የቆየው ስለሆነም ድርቁ ለአፋር ማህበረሰብ ሌላ ፈተና ነው ማለት ይቻላል የዩክሬኑን ጦርነት የመሳሰሉ ሌሎች ባለም ዙሪያ የሚታዩ ቀውሶች የለጋሾችን የረዴት አቅም እየቀነሱ ነው የዓለሙ የምግብ ፕሮግራም ቫንደር ክናፕ እንደሚሉት ድርጅታቸው በሚቀጥለው ስድስት ወራት ውስጥ በኢትዮጵያ ለሚያስፈልገው የእርዳታ አቅርቦት የ522 ሚሊዮን ዶላር እጥረት ያጋጥመዋል ከዚህም ውስጥ 220 ሚሊዮን ዶላር የሚደርሰው ትግራይን ጨምሮ በሰሜናዊ አገሪቱ አካባቢዎች ለሚያደርገው የረዴት ስራ የሚያስፈልገው ነው ያለን ክምችት በጣም በፍጥነት እያለቀ ነው ስለዚህ ስጋታችን ይህን አዎንታዊ ድባብ ፈጥረን እነኝህን መተላለፊያዎች ከፍተን መልሰን ማቆም ሊኖርብን ነው እናም ሁሉም ነገር ከሚያዚያ በፊት ወደ ነበረው ስፍራ ሊመለስ ነው እንደ ሬዲት ሰራተኞቹ ገለጣ ፍጥነታቸውን እየቀነሱ አይደሉም የዓለሙ የምግብ ፕሮግራምም ጨምሮ እንዳስታወቀው ሰኞ ከደረሰው የሚበልጥ መጠን ያለው የምግብና ሌሎች የረድኤት ቁሳቁሶችን የጫኑ ተሽከርካሪዎች ወደ ትግራይ በማምራት ላይ ናቸው እያየለ የመጣውን የረሃብ አደጋ ለመታደግም ሌላ ተጨማሪ እርዳታ ወደ ተጎዱት አካባቢዎች በተመሳሳይ እየደረሰ ነው